የፋሲካ በዓል በእኛ ቤት ይሄንን ይመስል ነበር ባጭሩ ልጆቼ ሽቶ ተቀብተው የሀገር ልብስ ለብሰው ባለቤቴና ወንዱ ልጄ ደግሞ ትንሽ የድንኳን ነገር አዘጋጅተው እንደዚሁም ደግሞ ልጆቼ ያገዙኝ ወጥ በመስራት ይሁንና እዚህ ጋር ልጄ ጥብስ እየጠበሰ ነው እና በጣም እየተረዳዳን ቲም ወርክ ነበርን ማለት ይቻላል እንግዶቻችን ሲመጡ ትንሿ ሴቷ ልጅ ዌልካም እያለች እየተቀበለች በጣም ደስ የሚል የሳቅ የጨዋታ ጊዜ ነው ያሳለፍነው እዚህ ጋር ምግባችንን እያስተዋወቅን ምን እንደሆነ ምግቡ የመጀመሪያ ጊዜያቸው ስለነበረ የኢትዮጵያን ምግብ ሲቀምሱ ወይንም ሲያዩ ቡናው ተፈላ ልጄ ቡና እያቀበለች ነበረ ደስ የሚል በቃ በጣም ደስ የሚል ጊዜ ነው ያሳለፍነው እግዚአብሔር የተመሰገነ